ناوت علم بلن عندك أني يساو بيت هلا سيطان اللي ناوت آموك كارن أعوذ بالله من الشيطان الرجيم بزن جزي مالتين مقرن مقرن سيطان اندي آلين عند أول ينيا إماما كنن وي آلين عند نقر قبب لكن سيطان إمام من دلو السلام عليكم ورحمة الله وبركاته عندما الله تشون يتم سلام نجي الحمد لله يا من دونه سيدان أنت إني ما ماشين هو يا الله لكن هي سيدان إمامنا بركو برجت كي ما مننا تودي تكتاي نت مقبلته قرمون يا الرسول مالت مسيدان لكن عادم بانتر كيت الناس الليت ما دانا عن شيادو كرستوس بمسكالو إني إني دنيا دبلا متحسبونا كرستوسين بمسكال كدامه وكدامه ويونه وين يمجمع رأي الناس تاوش على رجوس سيدان الرسول مالت بزيد مولانته تلك مري عندما دمو تلك بالولة هون والمالتنا بلوكاس من غير مراف هاي ولد تلاي كقطر سوس كتلو بالولة سيطانم خاص رولد كتر عندو بنبرو بهاس كورتو يهودا بهاس كورتو بمبارو يهودا قبا يهاس كورتو بمبارو يهودا قبا هيدو من دي تسالفو اندي ساتاتشو وكانا ثاركوشنا كمقرس عزاجوش غار تاناقا غارة نرسوم رسالاتشو غنزبن مدي ساتو تاوالو እሽም አለ ህዝብን በሌለበት አሳልፎ እንደሰጣቸው ምቹ ጊዜ ይፈልግ ነበር አሁን እዚህ ጋር ሰይጣንም ከ12ቱ ቁጥር አንዱ በነበረው ያስቆርቱ በሚባል በይሁዳ ገብቶ ነው ኢየሱስ እንደህን ምሰቀል እየነገረ ነበር ስለዚህ ያው ኢየሱስ ስቅለት እኔ ድንኛለሁ ብለ በሚተሰለምታሰብ በርግጥ አላንከም ባንተልከትና ስለት ነው ያሪ የነገርኩ ያለሁት ስለዚህ የመጀመሪያ ቀዳሚ ዓለም ደግሞ ትልቅ ባለውለታ የሆነ ማነው ሰይጣን ነው ራሱ ማለት ነው በዚህም ደግሞ ትልቅ ማሪና ላንተ ትልቅ ባለውለታ ትልቅ የሆነ ነገርን አስተዋጽኦ ያደረገ ነው ለዛም ነው አንተ የተከተልክ እሱን ያከበርክ ያለው በርግጥ ከማክበር እሱን ከመከተል እሱን ወደ ማስከተል ስለገበ በጣም ገርሞኛል ራሱ ማለት ነው በነገራችን ላይ ሰይጣን ከእግዚአብሔር ጋር አብዛኛው ጊዜ ሰራ ነበር ራሱ አብሮ ነበር የሚሰሩት በፈተና ላይ ሰዎችን በመፈተንበት እግዚአብሔር ለከ ነበር ለመልካምነት ሁሉ ይጠቀም ነበር ራሱ ማለት ነው አይገርምም እንደምታዩት በዳውት ጊዜ ማለት ነው ሰይጣን በእስራኤል ላይ ተነሳ እስራኤል ሊቆጥ እስራኤልን ይቆጥር ዘንድ ዳውትን አንቀሳቀሰው ይላል እዚህ ጋር ምንድነው ሰይጣንም በእስራኤል ላይ ተነሳ እስራኤልንም ይቆጥር ዘንድ ዳውትን አንቀሳቀሳ ይላል ስለዚህ ዳዊት በማን አንቀሳቀሽነት ነው ዳዊት እስራኤልን ይቆጥር የተነሳው በሰይጣን ነው ራሱ ማለት ነው ዳዊትን ማን አነሳሳው ያንቀሳቀሳው ሰይጣን ራሱ ማለት ነው ሚገርም ነገር ደግሞ በሌላ ቦታ ላይ ስናይ ደግሞ ዳዊትን ራሱ ያንቀሳቀሳው ወይ ያነሳሳው እግዚአብሔር እንደሆነ ይናገራል ራሱ ማለት ነው ስለዚህ አንድ ወይ አብሮ እየሰሩ ነው ወይም ደግሞ ሰይጣን ተባለው እግዚአብሔር ነው እግዚአብሔር ተባለው ሰይጣን ነው ማለት ነው ራሱ ከሁለት አንድ ነው ወይም አንድ ላይ እየሰሩ ነው ከሰይጣንና እግዚአብሔር ጋር ማለት ነው እግዚአብሔርና ሰይጣን እስኪ ሁለቱን መንቀጾች እንይባቸው እንዳያችሁ ተዚህ ጋር ቀድም እንዳነበብኩት በመጽሐፈ ዜና አንደኛ ዜና ምዕራፍ 21 ቁጥር ከቁጥር 1 ቀጥሎ ባለው ላይ ሰይጣን በእስራኤል ላይ ተነሳ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰ ይላል ይሄንን አንቀዘመ ይሄንን ሐሳብ ደግሞ ማን ነው ያንቀሳቀሰው ሲባል ሁለተኛውን እግዚአብሔር እናገኛለን በሁለተኛ ሳሙኤል ምዕራፍ 24 ከቁጥር 1 እስከ 25 ባለው ላይ ብናይ ሐሳቡን ራሱ ማለት ነው ግን አንድ ላይ ደግሞም የእግዚአብሔር ቁጣ በእስራኤል ላይ ነደደ ዳዊትንም ሄድ እስራኤልና ይሁዳን ቁጥር ብሎ በላያቸው አስነሳው በላያቸው አስነሳ ማን ያስነሳው ሲባል እግዚአብሔር ነው ራሱ ማለት ነው እግዚአብሔር ደግሞ የእግዚአብሔር ቁጣ በእስራኤል ላይ ነደደ ዳዊትንም ሄድ እስራኤልና ይሁዳን ቁጥር የእስራኤልና ይሁዳን ቁጥር ብሎ በላያቸው አስነሳ ለራሱ ማለት ነው ስለዚህ በዚህ አንቀጽ ሁለተኛ ነገስት ምዕራፍ 4 ቁጥር 1 ቀጥሎ ባለው ላይ ማኖ የዳዊት ያሰን ያነሳሰው ሲባል እግዚአብሔር ነው እንደ አንደኛ ሳሙኤል ደግሞ ምዕራፍ 1 ከቁጥር 1 ቀጥሎ ባለው ላይ ደግሞ በምን እንዳየነው ዳዊትን ያነሳሰው ደግሞ ሰይጣን ነው ላልራሱ ስለዚህ ሁለት ኃይለ ቃል ነው ያለው በአንድ ታይቁስ ማለት ነው እግዚአብሔርና ሰይጣን ነው ይሄ ደግሞ ዳዊትን ማኖ ያነሳሰው ሲባል እግዚአብሔር ነው ማኖ ያነሳሰው ሰይጣን ሁለቱም ተባብረው እንደሚሰሩት ነው ባጭሩ የሚያሳየው ማለት ስለዚህ አንተ ማን ብትሆን አይገርመንም ለማለት ፈልጌ ነው ሶስተኛውን እንይስክ ጳውሎስ እንዳልተንብይ የሰይጣን መልእክተኛ ነበር የተሰጠው ራሱ ማለት ነው እስኪ በሁለተኛ ቆሮንቶስ ላይ እንደምታዩት በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ስለዚህም በመከለት ትልቅነት እንዳልተነበይ የሲጋዬ መውጋ እርሱም የሚወስመኝ የሰይጣን መልእክተኛ ተሰጠኝ ይሄውም እንዳልተነበይ ነው ይላል ስለዚህ እዚህ ጋር ጳውሎስ የሰይጣን መልእክተኛ ተሰጠው ነበር ማለት ነው ራሱ
ያ ከማኑ የተሰጠው ሲባል ሌላ አካል ምንም ሆነ ምንም ያመስጣታቂም የለው እናልባት ፈጣሪ ነው አምላክ ነው ብላችሁ ካመናችሁት ኢየሱስ አለም ደግሞ እግዚአብሔር ሊሆን ይችላል በእናንተ ልክት እናሰለች ስለዚህ ለጳውሎስን ተሰጠው ነበር ለአንተም ቢሰጥና አንተም ይማን ብትሆን ምንም አይገርማንም አይደንቀንም ለማለት ነው መልካም ይድ ይሁንላችሁ መልካም ይድ ተመኝ በያላችሁበት ሰላምን ለተመኘውላችሁ ሰላም አለይኩም